ባለፉት ጥቂት ዓመታት እንደ ሀገር የገጠመውን ሰፋፊ ሰው ሰራሽና የተፈጥሮ ችግሮችን እንደ መንደርደሪያ በማድረግ የኢትዮጵያን የሪፎርም ስራ ማብራራት የጀመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ መንግስት ማይዳን በሚል ምህጻረ ቃል መሰረታዊ ለውጥ ለማምጣት የተከደበትን ርቀት አመላክተዋል። ኢትስዳም ወይም የሀሳብ፣ የሰዓት፣ የቦታ ግዴታና ሞራልን መሰረት ያደረገው የለውጥ መርህ ሀገርን ለማሻገር አይነተኛ መንገድ መሆኑን የምክር ቤት አባላትም አንስተዋል። ሁላችንም አእምሮ ውስጥ የሚመላለሰውን ነገር ነው የበታተኑልን። ይሄ እንኳን ለኛ ለፓርላማ አባላት፣ እንኳን ለባለሙያዎች፣ እንኳን ለሲኒየር ፕሮፌሽናልስ፣ ገበሬው ራሱ ይህን ሲሰማ ይረዳል። ደስ ነው የሚለው ሀገሪቷ የት ላይ እንዳለች በእውነት እና ይሄ ማክሮ ኢኮኖሚ በሃይ ሌቭል ሲታይ ሁሉን ነገር እንዴት እንደፈታ ሰው ስለ ኢንፍሌሽን፣ ሰው ስለ ዶላር መጨመር ነው ፍራስትሬት የሚያደርገው። ግን አይደለም፣ ይሄ ሁሉ ጊዜያዊ ነው። ሎንግ ተርም ፕላንና ሚዲየም ተርም ፕላን፣ ሾርት ተርም ፕላን ነው ያለው። ጊዜ መጠቀም በጣም አስፈላጊ እንደመሆኑ መጠን ያለን ጊዜ ወሳኝ በመሆኑ አሁን በዓለም ላይ የተከሰተው ነገር ብዙ አስከፊና በሌሎች ሀገራት ላይ ያለው እንድምታ በጣም ችግር የሆነበት ባለበት ጊዜ ኢትዮጵያ በምንም በኩል የኑሮ ውድነቱን ቢኖርም ሀገር ሆና የምትቀጥሎ ማስራት እንዳለብን የሚያሳይ ማሳያ ሰጥቶናል። በዚህ ሀሳብ መነሻነት ከህዝብ ተወካዮች ምክር ቤት የቀረቡት ወቅታዊ ሀገራዊ ጉዳዮች ላይ ጠቅላይ ሚኒስትሩ ማብራሪያና ምላሽ ሰጥተዋል። የሰላም፣ የኢኮኖሚ፣ የህግ ማክበር፣ የመልካም አስተዳደር ችግሮችና መሰል ሀገራዊ ጉዳዮች በማብራሪያው ተዳሰዋል። መንግስት ድሮም ዘንድሮም ሰላምን እንጂ ጦርነትን እንደማይመርጥ በተነሳው ልክ ከሽብርተኛ ህወሓት ጋር ጦርነት ላለመግባትም ሆነ ከተገባ በኋላ ጦርነቱ እንዲቆም ሰፊ ጥረት ተደርጓል ብለዋል። ይህን ቀጥተኛ ውጊያ ከመጀመሩ በፊት ስፖንሰር እያደረገ ቅድም ይነሳው መፈናቀል፣ በየቦታ ያለው ግጭት፣ ፋይናንስ አድራጊው አሰልጣኝ አቃጅ ማን ነበር ይታወቃል እኮ። ልክ ግጭቱን ከፈጠሩ በኋላ በሚዲያዎቻቸው ደግሞ በጣም በርካታ የመጠራጠር ስሜት እንዲፈጠር ይሰሩ ነበር። መከላከያ እየገነቡ መከላከያችንን ከውስጥ እያፈረሱ በየቦታው በሚፈጠረው ግጭት ደግሞ እኛ ቢዚ ስንሆን ለመዘጋጀት ለመጠቀም ሞክረዋል። ኢትዮጵያ ወዳ አይደለም ወደ ጦርነት የገባችው። የመከላከል ኃላፊነት ስላለ መንግስት፣ የዜጎችን ሰላምን የማስጠበቅ ኃላፊነት ስላለ መንግስት፣ ይሄንን ከመከላከል አንጻር ሰፊ ስራዎችን ክቡር ጠቅላይ ሚኒስትራችን ጭምር በዚህ ግዳጅ ላይ ተሰልፈው ሰላም በሀገራችን እንዲሰፍን ከማድረግ አኳያ፣ ጦርነት እንዲረጋጋ ከማድረግ አኳያ፣ ዜጎች ጥይት ድምጽ ሳይሰሙ አንዳንድ አካባቢ በሰላም እንዲያድሩ እንዲገቡ እንዲወጡ ከማድረግ አኳያ ሰፊ ስራዎች ከሰላም አኳያ ተሰርቷል። ጦርነቱ በመንግስት ተደጋጋሚ ጥረት መቆም ቢችልም አሁንም ዘላቂ ሰላም አልተፈጠረም። ችግሩን ለመቅረፍ መንግስት የራሱን የቤት ስራ እየሰራ መሆኑንና ሁሌም ቢሆን ቅድሚያ ለሰላም በመስጠት እንደሚተጋ ተጠቁሟል። ከዚህ ውጭ ግን ከትህነግ ጋር በተናጥል ድርድር እንደተደረገና መሰል መሰረተ ቢስ ሲሆኑ አሉባልታዎች ትክክል እንዳልሆኑ ጠቅላይ ሚኒስትሩ ግልጽ አድርገዋል። የምክር ቤት አባላትም ይህን እውነት መረዳታቸውን አመላክተዋል። ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያው እንኳ አልደበቅንም። ዝም ብሎ መሰቃየት አያስፈልግም። ጊዜው ሲደርስ እና ንግግር ሲጀመር እንናገራለን። እኛ ከማብራሪያቸው መረዳት የቻልኩት እኔ በግሌ በቀጣይ ይህንን ችግር ሊፈታ የሚችል በኮሚቴ ደረጃ ተቋቁሞ እንዳለና ይሄ ኮሚቴ ደግሞ በቀጣይ እየሰራቸው ያሉና ለህዝብ ይፋ መደረግ ባለበት ጊዜ በምን በምን ጉዳዮች ላይ ልንስማማ እንደምንችል ይህንን አቅጣጫ የሚመለከት ይህንን የሚመራ በምክትል ጠቅላይ ሚኒስትሩ የሚመራ ኮሚቴ እንዳለና ምክትል ጠቅላይ ሚኒስትሩ በሚያቀርቡት አቅጣጫ መሰረት በቀጣይ ችግሮቹ ለመፍታት እንቅስቃሴ እንደሚደረግ እንጂ ከዛ ውጪ በተናጠል ጠቅላይ ሚኒስትሩ በግላቸው እያደረጉት ያለ ምንም አይነት እንቅስቃሴ እንደሌለ ከመላሻቸው ለመረዳት ይችላለሁ። የብልጽግና ፓርቲ ጉባኤ ላይ የተላለፉ ውሳኔዎችና የህዝብ ጥያቄ ከሆኑት ውስጥ የኑሮ ውድነት መቀነስን፣ የመልካም አስተዳደር ማስፈን የሚሉት ይገኙበታል። በዚህ ላይ ሰፋፊ ስራዎች መሰራታቸውን ያነሱት ጠቅላይ ሚኒስትሩ መንግስት በስድስት ወር ብቻ ከታክስ ገቢው 30 ቢሊዮን ብር እንዲያጣ ተደርጓል። ከዚህ ባለፈ የምርት አቅም ላይ ተስፋ ሰጪ ስራዎች መኖራቸውን ያነሱት ጠቅላይ ሚኒስትሩ የበጋ ስንዴ አንዱ ተደርጎ ተወስዷል። በብልጽግና ጉባኤ የወሰነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነ ውሳኔ ቢሆንም እኛ ግን በሚቀጥለው ዓመት ከጉባኤ አንድ ዓመት ተኩል ቀድመን ኤክስፖርት እናደርጋለን። የሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን ብሎ በኮንፊደንስ መናገር ራሱ የኢትዮጵያን ከፍታ 1፣ 2፣ 3 ደረጃ አሳድጎታል። ጠላቶች አፍረውበታል፣ ወዳጆች ደስ ብለውባቸዋል። ሳይወዱ ጉሮሯቸውን እየቧጠጠ የመሰከሩ ባለሙያዎች እኮ አሉ። ኢትዮጵያ ነገ ኤክስፖርት ታደርጋለች ስንዴ ብለው እኮ የተናገሩ እኮ አሉ።
ራይት ይሄ ምን ሜሴጅ ነው ያለው? ኢትዮጵያ ምን ያህል ራይት ትራክ ላይ እንደሆነች እንዴት እንደምታደግ ያሳየነውና ዛሬ ፍንትው አርገው ነውና ለህዝባችን የገለጹት። ደስተኛ ነኝ በዛ። 5000 ትራክተር ወደ ግብርና በማስገባት በኮምፓይነር በመጠቀም ግብርናውን 28% ወደ መካናይዝድ መቀየር ተችሏል። 45% የደረሰው ኩታገጠም እርሻ እየተስፋፋ ከሄደ የኢኮኖሚ ነጻነትን ለማረጋገጥ ያግዛል ተብሏል። ከህግ ማስከበር አንጻር ጠቅላይ ሚኒስትሩ ባለፉት 2 ወራት እየተወሰዱ ያሉ የህግ ማስከበር እርምጃዎች አንጻራዊ ሰላም እንዲረጋገጥ ያገዘ መሆኑን ያነሱ ሲሆን የምክር ቤት አባላቱም የተጀመሩ ሁለንተናዊ ስራዎችን እንደሚያግዙ አረጋግጠዋል። በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ ሰላም የማስከበር ህግ የማስከበር ስራችን ውጤት እያመጣ ነው የሚገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ የኢትዮጵያ ደስተኛ ነው። የህግ ማስከበር ስራው የሚመለከተው አካል በተለይ የክልል የጸጥታ ኃይሎች በራሳቸው ጊዜ እየወሰዱት ያለና ውጤታማ የሆነ በህብረተሰቡም ዘንድ ተቀባይነት ያለው እንደሆነ መግለጫ በዛሬ መግለጫቸው ሰጥተውናል። ይሄ በጣም ተገቢ ነው። በየትኛውም ላይ እኛ ግንባር ቀደም ሆነን የሀገራችን ሰላም ተረጋግጦ ህዝባችን ሰላም ኖሮ የብልጽግና ጉዟችን በተሳካ ሁኔታ ወደፊት እንዲቀጥል ከማድረግ አኳያ እንደ ምክር ቤት አባል የራሳችን ድርሻ መወጣት እንዳለብን ይህን ሽግግርና ሀገራዊ ለውጡን ዳር እንዲደርስ ህዝባችን ከተለያዩ ችግሮች ተላቆ ወደ ተሻለ እድገት እንዲሸጋገር ለማድረግ ሁላችንም የበኩላችንን መወጣት አለብን። አባላቱን በየአካባቢያቸው በሚመለሱበት ሰዓት ላይ ለእረፍት ይሄዳሉ። እረፍት ሳይሆን እረፍቱን በስራ ማህበረሰቡ ዘንድ ያሉ ነገሮችን በቅርበት እያዩ ወደ ተሻለ ነገር ጉዳዩ ሀገራችን እንድትሸጋገር ሁላችንም የበኩላችንን አስተዋጽኦ እንድናደርግ እናደርጋለን ብዬም ተስፋ አደርጋለሁ።